ሙሽራ ቤት እነዚህ ባለጆች ናቸው ሳይረቡ መገደል አለባቸው ተብሎ ሙሽራ ቤት ሙሽራዎች እንዳሉ ሁለቱም ገደሏቸው። መስዋዕትነትን እየከፈሉ ከዚህ ዓለም በሞት የተለዩ አባቶችና እናቶች እንዳሉ ለማንም ስውር አይደለም። አው አንዱ ዘይኒ ባዝኖር አን አይኑት ናቸው ይባላል። አው ቡዳ ይባላል። በቃ ብዙ ጊዜ ቡዳ ነው የሚለው የሚታወቁት ቡዳ ናቸው ይባላል። ምን ተብሎ የሚሰደቡት ወለተኛ ደግሞ ሶስተኛ ይቀየራል ወደ ጅግነት ይቀየራሉ ተብሎ ይወራል። አካባቢ ላይ በጣም በተለያየ ቦታ ትሄዳላችሁ ትሄጃለሽ በየአመቱ። እንደገና ደግሞ ሌላም ቦታ ለምንድን ነው ወይም ደግሞ ለኛ ድብቅ ያረግሽው ለምንድን ነው? አንተ ያባታ ሀገርና የናታ ሀገር ነው? ሞረት እዚህ ነው። በጣም በርካታ ቤተ እስራኤሎች ይኖራሉ። ዛሬ በአካል ስታዩ ግን ተደስታለህ። በጣም በመጀመሪያ ያው የራሱን ማወቅ ያስፈልጋል። የራሱን አውቆ ነፃነት ይዞ መሰደድና መቸገር ይቻላል። ወደ ሀገራችን ወደ እስራኤል ነው። ይሄ የመጀመሪያ ዓላማዬ ነው።